በቃ ሁሌ እንደውም ሁላ እኔ አሁን ላይ ሚስት አግኝቼለታለሁ፣ ትክክለኛ ሚስት የምትሆን ማለት ነው። እሷም ሚስት በእኔ ምርጫ ካላገባ አሁን እኔና ባሌ በመጀመሪያ ኒካ ስናደርግ የኒካ ፕሮግራም የሚጠይቅ ጥያቄ አለና ይህን ጥያቄ ሳልጠይቅ ማለፍ አልፈልግም። በደንብ ማብራሪያውን ከአንቺ ይፈልጋል። እሱ ምንድን ነው? 12 ጣት ነው ያለች አይደለ? እና 6 ጣት። ይሄ ደግሞ እንደው ሌላው እንደማየው ከሆነ ለመቁረጥም ይመቻል፣ ለማስቆረጥ ለብቻ ነው። በተለይ ታች ላይ እንትን ናት። ይሄ ምንድን ነው ስሙ? በቀላሉ ቆዳ ብቻ ነው የያዘው። ወይም ደግሞ አቅሜ ይችላል ብሎ ሊያስብ ይችላል፣ አላቅም። ብቻ አት ኤኒ ወይ ሁለተኛ ገባ። ከማግባቱ በፊት አስጀምራለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እላለሁኝ። ኢንሻአላህ ዛሬ እንግዳ አድርጌ ያቀረብኩላችሁ በቲክቶክ እና በፌስቡክ በእብድነቷ የምታውቋት እንግዲህ ዙፊ ቡናዊት ወይም ደግሞ ዙፊ የሀይቋ በሚለው ማለት ይቻላል። በነገራችን ላይ ለዚህ ቻናል ሰው አዲስ አይደለችም። ከዚህ ቀደም ሁለቴ ሶስት ጊዜ አካባቢ ቀርባለች። አሁን ዛሬ ለየት ባለ ቦታ ነው ያገኘኋት። በዩናይትድ አረብ ኤምሬት ሲሆን ግን የመጀመሪያው ነው። ወሳኝ ነጥቦችን ነው ማንሳት የምፈልገው፣ ምክንያቱም አብዛኛው ስደት ላይ ያለውን ነገር በእሷ ውስጥ ይኖራል ብዬ ስለማስብ እሱን ነገር እንትን እላለሁኝ። እንኳን ደህና መጣሽ። ስምሽ ነው? እንግዲህ ሰላም። ውድና የተከበራችሁ የማሜት ቻናሎች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ በዱባይ ተገኝቻለሁ። ከማሜ ጋር ትንሽ አጠር ያለች ነጥቦችን ጥያቄ ጠይቀኛል። እኔ ለመመለስ ዝግጁ ነኝ። አብራችሁ ቆዩ። በመጀመሪያ ጥያቄን እንግዲህ ስደት ነበርሽ በፊት ጦርነት ሲመጣ ሸሽተሽ እንደመጣሽ ግልጽ ነው። አይ ቲንክ እንደውም ጦርነቱ ወደ ውጫሌ ማን ነው ውጫሌ አካባቢ ነው ውጫሌ ሲደርስ ነው እኔ ቶሎ ከሀይቅ ወጣሁት። ከዛም በኋላ እኔ ከአዲስ አበባ እስከምወጣ ድረስ ነገሮች እየተባባሱ ሀይቅ ድረስ ሲደርሱ እኔ ቶሎ ወደ ዱባይ መጣሁ። አይ ቲንክ ደግሞ ጦርነቱ ካደረሱ ጉዳት የተነሳ እንደውም ቤትሽ እንደተመታ ምናምን ነገር ነው የነገሩን። እዚህ ሁኜ የሰራሁት ቤት ነበረ። ቤቴም የተወሰነ አንዳንድ ነገሮች በቤት ያሉ ማቴሪያሎች ተወስደዋል። ያው እንግዲህ ይሄ ከአላህ የመጣ ነገር ስለሆነ ምንም ማድረግ አልችልም። ከምንም በላይ የደከሙበት ነገር ውስጤም ቢያሳምመኝም ይህ ነገር በእኔ መጣ አይደለም፣ በእኔ ብቻ አይደለም። ሁሉም ነፍስም የጠፋለ በጣም ብዙ ጉዳት የደረሰበት ሰውም አለ። ስለዚህ እኔ ይህንን ከአላህ የመጣ ስለሆነ አልሐምዱሊላህ ብዬ ተቀምጫለሁ። ያው ግን በጣም ለስድስት አመት የለፋሁበት ቤት ሙሉ በሙሉ አስከብቶኛል፣ ልቤንም ሰብሮኛል። ብቻ አልሐምዱሊላህ አልሐምዱሊላህ ነው የሚባለው። ብዙ የከሰሯል ነብስ አለመጥፋቱ ከቤተሰብ እንትን አለማለቱ አንድ ነገር ነው። እንደ ዙፊ የባለፈው ስንገናኝ ባለትዳርና ሙሽራ እያለች ነበር። እንደው ከዛ በኋላ ደግሞ ብዙ ሳይቆይ ነው ወደዚህ የመጣሽ። እንዴት ነው ማለት አሁን ባለቤትሽ እዛ ነው ያለው ወይስ እዚህ ነው? ሁለተኛ እንደገና እዛ ሀገር እንዳለ ከሆነ ደግሞ እንደው አግብቶ ስደትና ሳያገቡ ስደት እንዴት ታነጻጽሪዋል? ያው እንግዲህ አሁን እኔና ባሌ በመጀመሪያ ኒካ ስናደርግ የኒካ ፕሮግራም ጊዜ ቀለበት አደረግ እንጂ ወደ ዋናው ትዳር ገብቼ ወደ ቤት ሊይዝ አልነበረም። ያኔ ከትንሽ ጊዜ በኋላ ቀጠሮ እንደተያዘ ለሰርጋችን ማለት ነው። ሰርጋችን ካለቀ ቤት ይዤ ለመቀመጥ ማለት ነው። ከዛም በአጋጣሚ ኒካ ባሰርን በሁለት ወር ነው ምናምን ይሄ ጦርነቱ መጣ። ጦርነቱ ሲመጣ ያው መቼም እኔ ወደዚህ መጣሁኝ ነፍስ ናትና ነፍስ የላድም ማለት ነው። ደግሞ የሚወራው በሰዓቱ ከባድ ነገር ስለነበረ ታውቃላችሁ፣ በቦታው ያለው ሰው ነው መቼም ይህንን ውሳኔ የሚወስነው። እኔ ወደዚህ መጣሁኝ። እዚህ ከመጣሁኝ ደግሞ አሁን በቅርብ እንሻላ ወደ ሀገር እገባለሁ።
ወደ ዋናው ትዳር ገብቼ ህይወቴን እቀጥላለሁ ኢንሻአላህ። ግን እንደው ማለት አሁን ከጋብቻ በፊትም ስደት ነበርሽ፣ ከጋብቻ በኋላ ስደት ነው ያልሽው። ከጋብቻ በፊት ይከብዳል ወይስ ከጋብቻ በኋላ? እንደው አወዳደሩ ሳወዳድረው እኔ አሁን ላይ መጀመሪያ ላይ በስደት ያለ ባል ሆናችሁ ባል ሳይኖራችሁ ስደት ላይ ስትኖሩ ትንሽ ስሜቱ ይጎዳል። ማለት እንደዚህ በቃ የምትለፉለት ነገር ለምንድን ነው የምትሉት ነገር አለ። እኛ ህይወት የለንም ለምንድን ነው የምንለፋው እንደዚህ እንደዚህ ትላላችሁ። ያው በእርግጥ የምትለፉት ለራሳችሁ ነው፣ ግን ላልታወቀ ማንነቱ ወንድ ነው የምትለፉት። ምሳሌ ያ ባል እናንተን አሟልቶ ይዛችኋል ወይ ወይንም ሳያሟላ ይዛችኋል ወይ የሚለው አይምሯችሁ ላይ ይመላለሳል። አግብታችሁ ስትመጡ ደግሞ ያለው አንድነትና ልዩነት ያው እኔ አስቤበትና ሆን ብዬ አልመጣሁም ወደዚህ ለስራ ማለት ነው። ስለዚህ ግን እኔ አስቤበትም እንደመጣሁ ወስኜም እንደመጣሁ አይነት አድርጌ ሳስበው በትዳር ላይ ሆናችሁ ከተሳሰባችሁ መምጣቱ ጥሩ ነው። ትሰራላችሁ፣ እዛ ያለውን ጎዶሎ ታውቃላችሁ፣ እሱ ምን እንደሚጎለው ቤታችሁ ምን እንደሚያንሰው ታውቃላችሁ። ይህን ነገር እዚህ ሁናችሁ ታሟላላችሁ፣ ቀጥ ብላችሁ ወደ ሀገር ትገባላችሁ። እዚህ ሁናችሁ ደግሞ በጓደኛ ሆናችሁ ጓደኛ ይዛችሁ ኢትዮጵያ ገብተን እናገባለን የምትሉት ደግሞ ይሄ ጓደኛ ወይስ እጮኛ? እጮኛ ጓደኛ። አሁን እኮ የኔም ባል ልክ እንደ እጮኛ ነው የሚባለው ነው። አሁን ጓደኛ ሲባል ብዙ ጊዜ ዞሯቸው ሰዎች የሚስሉት ፍቅረኛ ሆነ ዝም ብለሽ የምትጃጃይ ምናምን ይለያያል። አሁን ምሳሌ በእኛ ባገራችን ኦልሬዲ አገባሻለሁ ብሎ አገባችኋለሁ ብሎ ቃል የሚገባላችሁ ሰው አለ አይደለ? ምሳሌ አሁን እኔ ያው እኛ ሙስሊሞች ስለሆን መጀመሪያ ኒካህን ስለምናስቀድም ነው። ኒካ ካደረግን ደግሞ ያው ተጋባን ማለት ነው። የግድ ሰርግ ምናምን እንደዚህ እንትን ማለት አይጠበቅብንም። በዛው መግባት እችላለሁ፣ ሰርግ ሰርጌ መግባት እችላለሁ። ምርጫው የኔ ነው። እና በዚህ አይነት አጋጣሚ ውስጥ ያላችሁ ግን በተቻላችሁ አቅም ሰራ ሰራ አድርጋችሁ ወደ ሀገራችሁ ገብታችሁ ህይወታችሁን መቀጠል፣ ልጅ በጊዜ መውለድ ምናምን። እኔ ይህንን ነው የምመክራችሁ። ሌላ ጥያቄ ካለ መቀጠል ትችላለህ። እንደው ከማግባትሽ በፊትም አውቅሻለሁ፣ ከማግባትሽ በኋላም አውቅሻለሁኝ። ሚዲያ ላይ ረባሽነትሽ አለቀቀሽ? የምትለቂያቸው ፎቶዎች የምትለቂያቸው ቪዲዮዎች ምናምን እንደዚህ ወጣ ያሉ ነው። በእርግጥ እነዚያ ሚዲያ ላይ ያሉ ማንነትሽ በእውነታው ማንነትሽን እንደማይወክሉ አውቃለሁ። በእውነታው አይናፋር እንደዚሁም ደግሞ በህይወትሽ በጣም ፈሪ ከሚባሉት አይነት ሰዎች እንደሆንሽ አውቃለሁ። ግን እኔ አሁን እዛ ያንን ሚዲያ ላይ ያለውን ነገርሽን አጠቃቀምሽን ይብን ካገባሽ በኋላ ትተይዋለሽ ብዬ ነበር። ይሄ ለምን አልሆነ? ሁለተኛ እንደገና ደግሞ ባለቤትሽስ ይህንን ነገር አይቃወም? ያው እንግዲህ ባለቤቴ ከአሁን በፊት አይቃወመኝም ነበረ። ቢያንስ ትንሽ እሱ ጋር ማሜ ጋር ከአሁን በፊት ቪዲዮ የሰራሁት ላይታችሁ ከሆነ እሱ ጋር ኒካ ባደረግን በቃ በ15 ቀን ውስጥ መሰለኝ ቪዲዮ የሰራሁት ከእሱ ጋር ማለት ነው። በዛን ሰዓት እሱ ምንም ነገር አይናገረኝም። እንደዚህ ማታርጊ አታርጊ አይለኝ። ምክንያቱም መብትም የለውም ከዛ በፊት ማለት ነው። ከዛ በፊት ኒካ ከማድረጋችን በፊት እኔ መናገር መብት የለውም። በዛ ላይ እኔ በሱ እጅ ከገባ በኋላ ኒካ ካደረግኩ በኋላ ደግሞ እስከ 15 ቀን ባለች ጊዜ እንደዚህ አይነት ወቀሳ ማቅረብ ለሱ ይከብደዋል። አሁን ላይ በማደርገው ቪዲዮ ፎቶ መፖሰት እንደዚህ ዛም ስልክ የምለውን ነገር በጣም ነው የሚቃወመኝ። እንደውም በቃ ከባድ የሚባሉ እርምጃዎች እየወሰደብኝ ነው ያለው። እኔም ኢንሻአላህ ተዋለሁ ማለት እዚህ ላይ እኔ አሁን ብቻዬን ነው ያለሁት ለዚህ ነገር። በፊትም የምዝናና በኮመንት ነው። ኮመንት እኔ በጣም እወዳለሁ እና ይህን ነገር የማደርገው ሆን ብዬ ለሱ ለማናደድ ወይንም ለሱ ሌላ ስሜት እንዲሰማው ብዬ ሳይሆን ከአሁን በፊት የማደርጋቸው ነገሮች ስለሆኑ ለዛ ብዬ ነው እንጂ ለሱ የተለየ ስሜት ኑሮኝ ወይንም በሱ ላይ ለሌላ ሰው አውቃለሁ። ለወንዶች ፊትና እንደሆንኩኝ አውቃለሁ። ይህን ነገር ደግሞ እርምጃዎች እየድንትን እያሉ ስለሆነ ከዛሬ ጀምሮ ቪዲዮዎች አቆማለሁ፣ ፎቶዎችን በመጠኑ ፖስት አደርጋለሁ እኮ። የባልሽን ትዕዛዝ ታከብሪያለሽ? እሱን ቀጥታ የማክበርም ግዴታ አለብኝ። በቃ ቀጥታም አካውንቱንም ዝጊ ካለኝ የመዝጋት ግዴታ አለብኝ። እሺ፣ እንደው ዙፊ ብዙ ጊዜ የሚጠየቅ ጥያቄ አለና
ይህን ጥያቄ ሳልጠይቅ ማለፍ አልፈልግም። በደንብ ማብራሪያውን ከአንቺ ይፈልጋል። እሱም ምንድን ነው 12 ጣት ነው ያለች አይደለ? እና 6 ጣት። ይሄ ደግሞ ከእኛ ከለመር ነው ከሰው ልጆች ጣቶች። እኔ አሁን ብቻ 5 ነው የምን ሁሉም 5 10 ነው ያንቺ 12 ነው። እና ደግሞ በጣም የሚገርመው ነገር ቪዲዮ ትሰሪባቸዋለች ሁሉ እንደው ሌላ እንደማየው ከሆነ ለመቁረጥም ይመቻል ለማስቆረጥ ለብቻ ነው። በተለይ ታች ላይ እንትን ናት የምንመስሉ በቀላሉ ቆዳ ብቻ ነው የያዘው እንደው። ስለዚህ ማብራሪያ እስኪ ለምንድን ነው ለመቆረጥ የሚያልፈለግሽው? እንደገና በጣም በልዩነትም ተወጃቸዋለች ፕላስ እንደገና ደግሞ እዚህ ጋር አንገቷ ስር የመሰልሰሉስ ሌላ ምስጢር አለው ወይ? እሱን ነገር ንገሪ። እንግዲህ ስለ ጣቴ ሳወራ ወላሂ እኔ ጣቴን አላስታውሳት ማለት እንደዚህ ሰው ሆን ብሎ ስለ ጣቴ ሲጠይቀኝ ወይም ምናምን ካልሆነ ጭራሽ ትዝ አትለኝ እኔ ጋር መሆን ነው ሁላ ማለት ነው። ያው እንግዲህ እንደዚህ ጥያቄ ሲቀርብብኝና ለምን አታስቆርጫትም ለምን እንደዚህ ስሜቷ ህመሟ ለሚለኝ ሰው እኔ በጣም ጣቴ ከምታስቸግረኝ አንዱ እንትን ነው ጓንት ስለብስ ታስቸግረኛለች ማለትም ታውቃላችሁ ጓንት 5 ብቻ ነው ያለው 6ኛ ሳደርግ እንደዚህ በምትሆንበት ሰዓት ታመኛል ማለትም የሆነ ስሰራ እንደዚህ እንደዚህ ነገሮች ስለሚነካኳ ታመኛል። እንደዚህ በማጥፋት ሰዓት ደግሞ የሆነ ነገር ሳደርግ እንደዚህ ከታች ስሜት አላት ማለት የሆነ በቃ ስትሬት ስለማትመጣልኝ ማለት ነው። እና ህመም ምንም የላትም በሌላ በኩል በጣም እኔ ወዳታለሁ። የማላስቆርጥበት ምክንያት ደግሞ ልጅ እያለሁኝ አባቴ ደሴ ሆስፒታል ውስጥ ነበር። በጣም ልጅ ነኝ የዛኔ ምንም ነገር አላውቅም። እና ለማስቆረጥ ሞክረን ሳይሳካለት መጥቶ ወይ ስታድግ ይዘህና ወይንም መክረሃት ይዘህና ምናምን ብሎት በዚሁ አጋጣሚ እሱም እኔን አድሎታለሁ ሳይወስደኝ ቀራ። ከዛ በዛም የተነሳ በቃ ጣቴን እወዳታለሁ መስቆረጥም አልፈልግም። በዚች የመጣም ሰው ደግሞ እቀየመዋለሁ። ጣቴን እኔ እንጃ ከምንም በላይ ነው የምወዳት። ለእኔ የአላህ ስጦታ ነች። ክቡራንና ክቡራን ተመልካቾች፣ እኔ በነገራችን ላይ ስለ ጣቷ ብዙ ጊዜ ትነግረኛለች ማለት በጣም እንደምትወዳት አውቃለሁኝ። ፕላስ እንደገና ደግሞ ሊቆረጥም ተሞክሮ ነበር። አይ ቲንክ በእንትን በክር ምናምን ነገር ማሰል ህፃን ነው ያላውቅ የአዲስ እንደተወለድኩኝ አሉ ነው። ከዛ አንግል በቃ ያን ሁሉ እንትን ብሎ እንዳለፈችው ስለማቅ ከዛ አንግል ነው የጠየኳት ማለት ነው። እንደው በመጨረሻ ዙፊ ግብሽ ምንድን ነው ወደፊት? ጓልሽ ወይም ደግሞ አላማሽ ምንድን ነው? ኢንሻአላህ ወደፊት አላማ ምን አይነት ዙፊ ምን አይነት ሰው መሆን ይፈልጋል ወይም ወደፊት ምን መሆን ይፈልጋል ህይወቷን በምን አይነት መንገድ መምራት ይፈልጋል? ኢንሻአላህ ዙፊ ወደፊት አላማዋ ትልቅ ቤተሰብ መሆን ትፈልጋለች። የራሷን የሆነ ህይወት መመስረት ትፈልጋለች መያዝም ትፈልጋለች። እንደዚህ በተለያዩ ነገሮች የሆነ የእርዳታ ድርጅት መክፈት በጣም እወዳለሁ ምኞቴም ነው። አሁንም ወደፊትም እንሻላ በዚህ ነገር ላይ ይገፋበታለሁ። በቃ ወደፊት ትልልቅ ከሚባሉት ሀብታሞች አንዷ መሆን ደስ ይለኛል። ያንን ሀብት ደግሞ በአግባቡ መጠቀም ያስደስተኛል። አምባገነን ሳይሆን ያን ሀብታም ሆኜ ከኔ ኋላ ያሉትን ዞር ብዬ ማየት አለብኝ። እርዳታ የሚያስፈልጋቸውን እንደዚህ ስራ አተው ስራ በቃ ስራ መፍጠር በቃ የስራ አንድ ድርጅት ምሳሌ በስሜኔ ብካበት የአስር ሰው የስራ እድል ይሰጥ። ዙፊ ቡናዊት ነው እሱ የድርጅቱን ስም ችግር የለም። ዙፊ ቡናዊት ይባላል እሱ ሳይሆን ያ ድርጅት በውስጡ የአስር ሰው ስራ ቢሰጥ የአስር ሰው እድል ስራ ቢሰጥ የሀገራችን ከችግር ሶ የበጎ አድራጎት እንትን አላማ አለሽ ማለት ነው? አላማ አለ ግን ረስቸው ቅድሙ ጥያቄ ላይ ረስቸው ማለት ነው። አንቺ ዝን ያለሽ ባልሽ እዛ ነው ወንድ ነው እና ሁለተኛ ማግባት ይፈልግ እንት ያለሽ አይደለም? በቃ እሱ ቢያንስ ወንድ ልጅ ነው። አንዳንዴ ወይ ሀራም ላይ ከመወርቅ ሊል ይችላል
ወይም ደግሞ አቅሜ ይችላል ብሎ ሊያስብ ይችላል አላቅም ብቻ አት ኤኒዌይ ሁለተኛ ገባ ከማግባቱ በፊት እዚህ ላይ የኔ ጥረት ያስፈልጋል ወንድ ልጅ በነገራችን ላይ እንክብካቤ በጣም ይፈልጋሉ እሱም መረዳት ግዴታ አለበት በእርግጥ እሱ ከሚፈልገው እኔ የማጎልበት ከሆነ ቀጥታ ወደ ሌላ ሴት ሊሄድ ይችላል ወይም ሌላ ሴት ሊያገባ ይችላል አሁን ለራሱ እኔ ፈጥኜ ወደ ሀገር መግባት አለብኝ እሱ ወደዚህ አይነት መንገድ ሳይገባ አሁን ይሄ ወሬ ከሰማሽ በኋላ አያ ኖ እሺ ሁለተኛ ሚስት ማግባት ቢፈልግ አይፈልግም አንዴ ከማንም በላይ ሆኜ እኔ ቀርብለታለሁ ማንንም እንዳያየ ጎሎ ሳይሆን ለምሳሌ ሰው ለመርዳት ሊሆን ይችላል ወይ ደግሞ አካለ ጉዳተኛ ወይ የቲም ይዛ ሊሆን ይችላል ወይ ባላታ እድሜዋ ሂዶባት ሊሆን ይችላል ቢያገባል እኔ ፈቅድለታለሁ እንደዛ አይነት አጋጣሚ ከሆነ ፈቅድለታለሁ ያንንም ደግሞ እኔን ማስተዳደር ችሎ ሌላዋንም የማስተዳደር አቅም ኖሮት አገባሉ ብሎ ቀጥታው መጥቶ ቢጠይቅኝ እፈቅድለታለሁ ግን እሷ በእኔ ከኔ መልክ በልጣ ከኔ ቁመት በልጣ እኔን በልጣበት የሚያገባት ከሆነ ግን ከቶ እሷን ማግባት ይችላል እንጂ አልፈቅድለትም ወደዚህ ሳሳታል ባልክቢ መንገድ ደግሞ ቢያንስ ሌላ ነገር ያስገድደዋል ምናምን የምትለኝ ነገር መጥቶ ወደዚህ አይነት መንገድ ከመድረሱ በፊት እኔ ለሱ መድረስ አለብኝ ገባ ስለዚህ ስደትና ቁመሽ ልትሄጂ ነው ማለት ወደ ኢትዮጵያ ገባለሁ ከገባሁ በኋላ ቤታችንን ሞቅ ደመቅ እናደርጋለን ለምን አባቱ ብሎ ወደ ሌላ ሴት ይሄዳል ያው በመጨረሻ ማለት የሚፈልግታል ያው በመጨረሻ ማለት የሚፈልገው ነገር ቢኖር ሴቶች ያው እንግዲህ እኔንም እያያችሁ ነው ስንት አመት ሙሉ ወደ 40 ገር አለሁኝ ያው እኔ ልኑር እንጂ ያው ቤት መጣ ስለሆነ የምልህ ብዙም እኔ የ40 ገርም እንትን አላውቅም እና እምላችሁ ነገር ይሄንን ነው በነገራችን ላይ ማሜንም አግባበሉት እኔም ደጋግሜ ነው አግባምለው አግባበሉት እኔ በቃ ሁሌ እንደውም ሁላ እኔ አሁን ላይ ሚስት አግኝቼለታለሁ ትክክለኛ ሚስት የምትሆን ማለት እሷም ሚስት በእኔ ምርጫ ካላገባ እውነት እኔና ማሜ ጓደኝነታችን ይፈርሳል በእናንተ ፊት ማለት ነው እኔ ለትዳር የምትሆነው እኔ ብቻ አላቅም ካሁን በፊትም አሁንም መስፈርቱን ነግሮኛል እሱም መስፈርቱም የምታሟላ ሴት አግኝቻለሁ እና ያው እሱ ታውቃላችሁ ለትዳር መቸኮል አይፈልግም ያው እንዲገቡ ወጡን ስለሚሰማ ወይንም እንዲበዳር ለሚያቸው ሰው ትዳራቸው ውስጣቸው ሌላ ነገር ምናምን ስላለ ይሄን ነገር እያሰበ ይመስለኛል ወደ ትዳር አለም የማይገባ ማለት ነው ኢንሻአላ አሁን ደግሞ አግኝቼልሃለሁ እሺ ካልከኝ እሷን እድርሃለሁ ላይክ አድርጉልኝ ይሄንን እኔ በመረጥኳት ሚስት የሚያገባ ከሆነ ላይክ አድርጉልኝ ልጅቷ በጣም ቆንጆዬ ናት ከምላችሁ በላይ ማለት ነው ጸባይ አላት ዲኗ ጠንካራ ናት እንደውም እኔን ሁላ የምትቆጣ ናት ሚዲያ ላይ እንደዚህ በመሆኑ እኔን ሁላ የምትቆጣጠር ልጅ ነች ለራሷም ለቤተሰቦቿም ቋሚ ጠንካራ ልጅ ነች ይችን ልጅ እንግዲህ እኔ ለመዳር ዝግጁ ነኝ እሱ ለመቀበል ዝግጁ ከሆነ እኔ እድረዋለሁ እና እንዴት ነው ታገባለህ እሺ ብለህ ትቀበለኛለህ ከኔ መጣችሁ አላህ ለኔ ከቀደራት ኢንሻአላህ እኮ እሱንም አላህ እንደቀደረው ነው ማንም ሰው እኮ አላህ ከቀደረው ውጭ የሚሆን የለም ግን ያንተስ ፍላጎት እኔ ባመጣሁልህ ሚስት ታገባለህ ጥሩ ነገር ከሆነ አላህ ለኔ ወፍቋት ከሆነ ልቤን ከከፈተልኝና እሷ እንተነና ቃል አላህ የቀደረው ከሆነ አይቀርም ለማንኛውም ውድና የተከበራችሁ ተመልካች በቤቴ እያጨናነቀች ነው ማለት ነው ስለዚህ ኢንተርቪውን ለማቆም እገደዳለሁ ይችን ይቀልቃላናት የምትሉ ደግሞ እኔ ስለምፈጥን ነው እንጂ ሳራ ብዙዎቻችሁ አንቺ ታስጠያልሽ አትንቀልቅ አትቅለብለባልሽ ነው እንዴ ከጎኑ የምትቀመጭ ምናምን የምትሉኛላችሁ በጣም ይቅርታ እንግዲህ ጎንበስ አድርጉልኝ ብያለሁ አትቀየሙ እኔ እናንተን ለማስቀየም አይደለም በነገራችን ላይ እሷ እና እኔ በስልክም ብንተዋወቅ እንደ ፋሚሊ ቤት ራሱ ሁሉም እኛም ጋር ታዋቂ ናት እነሱም ጋር ታዋቂ ናት እና ፋሚሊ ጀስት ሁላችሁም በሌላ አትዩት እንደዚህ አንድ ሰው ከሴት ጋር ካያችሁ እንዲህ ነው ወይ እንደዚህ ነው ወይ ያላችሁ ያላያችሁት ውስጥ ላይ የገባችሁ አትፈልጉ እባካችሁ የምር ርቀታችን ጠብቀን ይኸው አሁን ለራሱ ቀራጩም አለ አዎ ካሜራማኑም አለ እኔም አለው እንደምታዩት እንትን ነው ስለዚህ አደባባይ ላይ ነው ስለዚህ ሌላ ነገር አትሰሙ እኛ ሌላ ነገር ቢኖር እና እናንተ ጋር መተን ዝምን ሰጣ ገባስ ባለ ስለዚህ ሰላም ቆይታ
ላይክ አድርጉለት፣ ኮሜንት ሰብስክራይብ አድርጉት፣ እኔንም ላይክ አድርጉት። ክብራና ክብራን ተበካሽቼ እንግዲህ ኮሜንት አንደኛው ላይ የዙፊን እንትን የዩቲዩብ ቻናል አካውንት ታገኙታላችሁ። እየገባችሁ ሰብስክራይብ አድርጓት። ሀሳብ አስተያየት ካላችሁ በኮሜንት እንቀበላለን። በተረፈ ስለተከታተላችሁን እያመሰገንኩኝ ሰላሙ አለይኩም ወራህመቱላህ።